እንግዲህ ዛሬ ከ28ኛ ሳምንት ያላነሰ ነው የተማርነው 8ኛው ምዕራፍ 21ኛው ቁጥር ላይ ደርሰናል በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል በዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 21 ላይ እንደዚህ ያነባለው ኢየሱስም እንደገና እኔ እሄዳለሁ እናንተም ትፈልጉኛላችሁ በኃጢአታችሁም ትሞታላችሁ እኔ ወደምሄድበት ግን ልትመጡ አትችሉም አላቸው አይሁድም እኔ ወደምሄድበት ልትመጡ አትችሉም ያለው ራሱ ሊገድል ይሆን አሉ እርሱ ግን እንደዚህ አላቸው እናንተ ከታች ናችሁ እኔ ከላይ ነኝ እናንተ ከዚህ ዓለም ናችሁ እኔ ከዚህ ዓለም አይደለሁም በኃጢአታችሁ እንደምትሞቱ ነግራችኋለሁ እኔ እርሱ ነኝ ስላችሁ እኔ እርሱ እንደሆን ካላመናችሁ በኃጢአታችሁ ትሞታላችሁ መጽሐፍ ቅዱሶቻችን ከፍናር ጉድ ላይ እግዚአብሔር ሆይ አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት አለኝ አሜን እንቀመጣለን በባለፈው ሳምንት የተነጋገርነው የዮሐንስ ወንጌል መጽሐፍ ምዕራፍ 8ን መነሻ አድርገን እንደሚታወቀው የዮሐንስ ወንጌል መጽሐፍ ምዕራፍ 8 ኢየሱስ ክርስቶስ ሁለተኛውን የእኔነት አዋጅ ያወጀበት ምዕራፍ ነው ዛሬም እንደገና አስምረን የምንነሳው ነገር ምንድነው የዮሐንስ ወንጌል ጌታ ኢየሱስ ክርስቶስ ከማቴዎስ ከማርቆስና ከሉቃስ ሁሉ ይልቅ ስላሳለፈው መከራ ሳይሆን በመከራ ውስጥ ስላስተማረው ትምህርቶች ትኩረት ሰጥቶ ነው የዘብዴዎስ ልጅ ያዕቆብ ወንድም ቅዱስ ሐዋርያ ዮሐንስ የዮሐንስን ወንጌል የሚዘግብልን የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ጀምረን አሁን የምንገኘው በዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 21 ላይ ነው ዛሬ የመጨረሻውን የዮሐንስ ወንጌል መጽሐፍ ምዕራፍ 8 ሐሳብ አንኳር ሐሳቦችን በማየት የምንጨርስ ይሆናል በዚህ ምዕራፍ ውስጥ እንደምታውቁት የዮሐንስ ወንጌል መጽሐፍን ስታጠኑ ሁልጊዜ ማስተዋወስ ተገቢ ስለሆነ መጽሐፉ የንጽጽር መጽሐፍ ነው መጽሐፉ ማመንና አለማመን ብርሃንና ጨለማ ከላይና ከታች ሞትና ህይወት የሚነጻጸሩበት ምዕራፍ ነው ወይም መጽሐፍ ነው በተለይም ደግሞ በእያንዳንዱ ምዕራፍ ነገሮችን ሐዋርያው ቅዱስ ዮሐንስ ከጌታ ከክርስቶስ ኢየሱስ ንግግሮችና ትምህርቶች በመነሳት በንጽጽርም ያስቀምጥልን በዚህ ቦታ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ እኔ ዓለም ብርሃን ነኝ ብሎ የተናገረበትንና ከዳስ በዓል በኋላ ይሄንን የዮሐንስ ወንጌል መጽሐፍ ምዕራፍ 8ን ኢየሱስ እንደተናገረ ባለፈው ጊዜ ተነጋግረናል በዚህ ምዕራፍ ላይ ደግሞ የምንመለከተው ንጽጽር አንድ ነው እሱም ኢየሱስና በዛ በኢየሱስ ዙሪያ የነበሩ አይሁዳውያንን ነው ጌታ የሚያነጻጽረው እኔ ከላይ ነኝ እናንተ ከታች ናችሁ እኔ ከዚህ ዓለም አይደለሁም እናንተ ከዚህ ዓለም ናችሁ እኔ አውቃለሁ እናንተ አታውቁም እኔ ከየት እንደመጣሁ ወዴት እንደምሄድ አውቃለሁ እናንተ ግን ከየት እንደመጣሁ ወዴት እንደምሄድ አታውቁም እኔ በሰው አስተሳሰብ ሰው ላይ አልፈርድም እናንተ ግን ትፈርዳላችሁ እኔ ብፈርድም ብቻዬን አልፈርድም ከአባቴ ጋር ነው የምፈርደው እያለ ጌታ ኢየሱስ ክርስቶስ የተናገራቸውን ንጽጽራዊ ሐሳቦችን ነው ሐዋርያው ቅዱስ ዮሐንስ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ የሚያስቀምጥልን ባለፈው ሳምንት የተነጋገርነው ሰባቱን የክርስቶስ ኢየሱስ የእኔነት አዋጆች ነው የህይወት እንጀራ ነኝ የዓለም ብርሃን ነኝ ትንሣኤና ህይወት እኔ ነኝ ብሎ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ውስጥ መነሻ አድርገን በአጠቃላዩ የወንጌሉ ክፍል ውስጥ ሰባቱን የእኔነት አዋጆች ተመልክተናል እንግዲህ ዋንኛውና መሰረታዊው የዮሐንስ ወንጌልን የሚያጠና ሰው የሚማር ሰው ትኩረቱ ምንድን ነው ሲባል ኢየሱስ ክርስቶስን የሚያምኑም ኢየሱስ ክርስቶስን የማያምኑም የታሪክ ጸሐፊዎች ኢየሱስ የሚባል አንድ ሰው በምድር ላይ እንደነበረ አይጨቃጨቁም አይጣሉም ማንም አይቃወም ይሄን ሐሳብ ጥሩ አስተማሪ ጥሩ ሰው በሽተኛን የሚፈውስ ድሃን የሚወድ እንደነበረ ማናቸውም የታሪክ ጸሐፊዎች አይጣሉም ታሪክ ልዩነት ማምጣት የሚጀምረው ኢየሱስ የሚባል በምድር ላይ የነበረ መምህር ነበር በሚለው ሐሳብ ሳይሆን ኢየሱስ ሰው ብቻ ሳይሆን መለኮት ነው እግዚአብሔር ነው የሚለው ጉዳይ ሲነሳ ነው ታሪክና የታሪክ ተመራማሪዎችና ጸሐፊዎች ልዩነት የሚጀምሩት ስለዚህ የኛ የክርስቲያኖች ዋንኛ ትኩረት በዮሐንስ ወንጌል ውስጥ ጌታ ኢየሱስ ክርስቶስ እሱ ፍጹም ሰው ብቻ ሳይሆን ፍጹም አምላክ እንደሆነ እሱ ራሱ እግዚአብሔር እንደሆነ በማንም ያልተደረገ ሁሉን ያደረገ እንደሆነ ለዘመኑ ጥንት እንደሌለው ነው እያየን የመጣ ነው ስለዚህ የዮሐንስ ወንጌልን ያጠና የተማረ ሰው በእርግጠኝነት ነው የምነግራችሁ ከዚህ በኋላ ጌታ ኢየሱስ ክርስቶስ እሱ እግዚአብሔር እንደሆነ
بترتاري منفس بكريستنا يوتوست إنورال بيه الجمتم شكابا منفس كلاك إنيو مستكب by the way تمرتوش بتشاؤون هذا اللوم تمرتوش أجا عبرو سبيريتال كتمرتوش جا عبرو منفسال نا سون النتاس بوفل قالوا زاري إمتش الرشاون كفل يوحنا سون قيل مسأف مراف سمنت إمتش الرشاون كفل إن الملك تعلن رسول متصفو سوتش بعد إعتاد شو تموت الله شو بلا شو رزق جت يسوع كريستوس بيوحنا سون قيل مسأف مراف سمنت لاي بزوريا وانوس يا دمت أتلنا برو أيهوداويان بتملكته يلبا تشون دن الداني بمجبا كاست ولا بهلا بعد إعتاد شو تموت الله شو بلا سيل يستنك كاتجوان بمسأف كدوس أتشنوست حتيات بسوس أكتاجات أمت أوناكينيوال يوم الجمريو حتيات بمسافة دوسات جنوس تيتك أمت أبت أكتاجا كراس غار مالتم كهيلينا غار بالما قاج أتنو ሁለተኛው ከማህበረሰብ ጋር بالما قاج أتنو ሶስተኛው ደግሞ ከእግዚአብሔር ጋር بالما قاج أتنو بمسافة دوسات جنوس حتيات تيتك أمت أباتشو أكتاجاو جنزي سوستناتشو سو حتيات سيسرا كراسو كماهبرسبونا ከእግዚአብሔር ጋር يقاجان እኔ ብቻዬን ነው አጥያት የሰራሁት ከራሴ ጋር ብቻ ነው ማንንም አልነካውም ብሎ ሊል አይችልም ሰው በኃጢያት ፕራክቲሱ ሲገባ የሚጋጨው ከራሱ ጋር ነው ሲጀምር ሲቀጥል ከማህበረሰቡ ጋር ሲቀጥል ከእግዚአብሔር ጋር ይጋጫል ጌታ ኢየሱስ ለልባቸው ድንዳኔ ለልባቸው ጥንካሬ በሱ አጠገብ ተቀምጠው ለነበሩ አይሁዳውያን የልባቸውን ልከኝነት ከተመለከተ በኋላ የነገራቸው አንዱና መሰረታዊ ጉዳይ ቢኖር በኃጢያታችሁ ትሞታላችሁ የሚል ማስጠንቀቂያ ነው የነገራቸው ወዳጆቼ አሁን እንደነገርኳችሁ ነው ለምሳሌ ሰው ከራሱ ጋር ማለትም ከህሊናው ጋር ሲጋጭ አንዱ ኃጢያት በመጽሐፍ ቅዱስ ውስጥ የተቀመጠበት አቅጣጫ ነው ሁለተኛው ከማህበረሰቡ ጋር ሲጋጭ ነው ሶስተኛው ከእግዚአብሔር ጋር ሲጋጭ ነው ለምሳሌ ከእግዚአብሔር ጋር ያለ ጥልን በተመለከተ መጽሐፍ ቅዱስ እንዴት ያስቀምጣዋል ሰው ከእግዚአብሔር ጋር ሲጋጭ ነው ኃጢያት የተቀመጠበት አቅጣጫ ብለን ካል በሶስት መሰረታዊ አቅጣጫዎች ሰው ከእግዚአብሔር ጋር ይጋጫል የመጀመሪያው የምትጽፉ ሰዎች የመጀመሪያው የሰጥ እግዚአብሔር የሰጠንን ውድ ስጦታ የሆነውን ባለመቀበልና በሱ ባለማመን ከእግዚአብሔር ጋር ሰዎች ይጋጫሉ የተሰጣቸን ውድ ስጦታ ለዚህ ነው እኔ ነኝ ብዬ ስላችሁ እኔ እንደሆንኩኝ ካላመናችሁ ብሎ አለ ጌታ ይሄን ውድ ስጦታ ከዋጋ በላይ የሆነ ስጦታ ሰው እድሜ ልኩን ቢሰራ የማያገኘውን ስጦታ ያለ ቁመቱ ያለ ዘሩ ያለ ባህሪው ያለ ባክግራውንዱ እንዲሁ በነፃ የተሰጠውን ስጦታ ያልተቀበለ ሰው በቃ አልተቀበለም የራሱ ጉዳይ ነው አይልም መጽሐፍ ቅዱስ ሰው ክርስቶስን ካልተቀበለ አሁን ተፈርዶበታል ይላል እግዚአብሔር ቃል ሲናገር ሰው ጌታን ካልተቀበለ ከእግዚአብሔር ጋር ጥል ውስጥ ነው ግጭት ውስጥ ነው ያለው ይሄን ስጦታ አለመቀበል መብትክ ነው ይሄ ነፃ ስጦታ ነው ይሄ ሰማይና ምድርን ያስታረቀ ስጦታ ነው ይሄ አዳም ከወደቀበት ያነሳው ስጦታ ነው የሰው ልጆችን ከጨለማ ወደሚደነቅ ብርሃን ያመጣ ከአጋንንት እስራት የፈታ ስጦታ ነው ለዘመናት የሰው ልጅ ከገባበት የኃጢአት ጭቃ በደሙ የታጠበበት ውድ ስጦታ ነው ይሄን ስጦታ አለመቀበል ከእግዚአብሔር ጋር ያጋጫል ዚምቤት ያላችሁ ማርሴልም የምትሰሙኝ ሰዎች ሲዝኑ የወንጌል ስለሆነ በደም ባርጋችሁ ስሙኝ ኢየሱስ ክርስቶስን አለመቀበል የክብር ጉዳይ የሆነባችሁ የዘር ጉዳይ የሃይማኖት ጉዳይ የሆነባችሁ ሰዎች ከሁለትና ከሶስት ሰው ጋር ላለመጋጨት ኢየሱስን ያልተቀበላችሁ ሰዎች ካላችሁ እነግራችኋለሁ ከዚህ ቀጥሎ የምትጋጩት ከሁለትና ከሶስት ሰው ጋር እንዳይመስላችሁ ከሁለትና ከሶስት ሰው ጋር ኢየሱስን በመቀበላችሁ ብትጋጩ 40 አመት 50 አመት 60 አመት 70 አመት 80 አመት ከሚሞት ሰው ጋር ነው የምትጋጩት ኢየሱስን ባለመቀበላችሁ ምክንያት ግን ከማይሞት ለዘላለም በዙፋኑ ላይ ከሚኖር ማንንም እግዚአብሔር አምላክ በመድር ላይ ከሚመራና ከሚያስተዳድር ከሱ ጋር ነው የምትጋጩት ግጭቱ ቀላል አይደለም ከባድ ከባድ በኃጢያታችሁ አለ ጌታ ትሞታላችሁ no compromisation ምንም አይነት ማወላወል የለም ሰው ኢየሱስን ካልተቀበለ አትጠራጠር ከእግዚአብሔር ጋር ጥል ውስጥ ነው ያለው ከእግዚአብሔር ጋር ከተጣላ ደግሞ ዘመዶች አያስጥሉህም ገንዘብ አያስጥልህም ባለ ስልጣን አያስጥልህም ከሰው ብትጣላ ሰው ያስጥላል ከሰው ብትጣላ ጓደኛ ያስጥላል ከሰው ብትጣላ በገንዘብ ታመልጥ ይሆናል ከእግዚአብሔር የተጣላ ግን ሰማይና ምድር ነው የሚጣሉት
ስለዚህ መጀመሪያው በኃጢአታችሁ ትሞታላችሁ የሚለው የእግዚአብሔር ቃል ይሄንን ጥል ሲያስቀምጠው የሚያስቀምጠው ነፃ ስጦታ ነው። ነፃ የሆነው ግን ርካይ ስለሆነ አይደለም፣ ስለተከፈለ ነው። ዋጋው ስለተከፈለ ነው። ሁለተኛው ከእግዚአብሔር ጋር ያለው ጥል እግዚአብሔርን አውቀው እርሱን አለማምለክና በሚገባው ልክ አለማክበር ከእግዚአብሔር ጋር ጥልን ያመጣል። እግዚአብሔርን አውቀህ እርሱን አለማምለክና በሚገባው ልክ አለማክበር ከእግዚአብሔር ጋር ጥል ያመጣል። የሮሜ መጽሐፍ ምዕራፍ 1 ከቁጥር 21 እስከ 25 ድረስ የሚናገረው ይሄን ሐሳብ በተመለከተ ነው። እግዚአብሔርን አውቀው እሱን ባወቀው ልክ አለማምለክ ከእግዚአብሔር ጋር ጥል ውስጥ ይከታል። አንዱ ኃጢአት ይሄ ነው። አንዱ ኃጢአትና ዋንኛው ኃጢአት የተሰጠን ነፃ ስጦታ አልቀበልም ማለት ነው። እሱ ኃጢአት ነው ወዳጅ፣ እሱ ዋንኛ ኃጢአት ነው። ከዝሙት በላይ፣ ከሌብነት በላይ፣ ከውሸት በላይ፣ ከሁሉ በላይ በአንዱ በልጁ በክርስቶስ ኢየሱስ ያላመኑ ይፈረድባቸዋል ተብሎ እንደተጻፈ ዋንኛው ኃጢአት እሱ ነው። ቀጥሎ ከእግዚአብሔር ጋር ለሞት የሚያበቃ ኃጢአት ደግሞ ምንድን ነው ካላችሁ፣ እሱን አውቆ ባወቁት ልክ እሱን አለማክበርና አለማምለክ ነው። ሦስተኛው በእግዚአብሔር ፋንታ ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 1 የሚናገረው በእግዚአብሔር ፋንታ የተቀረጹ ምስሎችን ማምለክ፣ ለተቀረጹ ምስሎች መስገድ፣ ይህ አመጻ ነው፣ ይህ ኃጢአት ነው። አንዳንድ ሰዎች እኔ አላመለኩም ይላሉ፣ አላመለኩም እኔ እግዚአብሔርን ያመለኩት ይላሉ። ለስዕል እየሰገዱ የተቀረጹ ምስሎች ጋር እየተንበረከኩ አላመለኩም እኔ አምልኮ አይደለም ይላሉ። አምልኮ ምን ማለት ነው? ውስጡ ያለው ጉዳይ ምንድን ነው? አምልኮ ማለት ውዳሴ ነው። አምልኮ ማለት ስግደት ነው። አላመለኩ የሚባል ድርቅና አይሰራም። በእግዚአብሔር ፋንታ የተቀረጹ ምስሎችን ማምለክ ኃጢአት ነው። ለተቀረጹ ምስሎች መስገድ ኃጢአት ነው። አሁን ይህን ነው የእግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 1 የሚነግረን። ጌታ ኢየሱስ እንደዚህ አለ፣ በኃጢአታችሁ ትሞታላችሁ አላቸው። እዛ ለነበሩ በልባቸው ጠንካራና ደንዳና ለሆኑ ሰዎች በኃጢአታችሁ ትሞታላችሁ አላቸው። የቤተ ክርስቲያን መሪ ልትሆኑ ትችላላችሁ። የሃይማኖት መሪ፣ የማህበረሰብ መሪ ልትሆኑ ትችላላችሁ። ብዙ የመጽሐፍ ቅዱስ እውቀት ሊኖራችሁ ይችላል። ነገር ግን በኃጢአታችሁ ምክንያት ትሞታላችሁ አለ። ወዳጆቼ፣ ሰው ከኃጢአት ጋር መኖርን ምርጫው ካደረገ ነፃነቱን አጥቶ በሰይጣን ታስሮ ባሪያ ሆኖ ነው የሚኖረው። በመጨረሻ ውጤቱ መሞት ነው። ሰው ከኃጢአቱ ጋር ከሞተ የዘላለም ጥፋት ነው የሚገጥመው እና ጌታ ይነግራቸዋል፣ በኃጢአታችሁ ይላቸዋል ትሞታላችሁ። እነሱም የዋዛ ሰዎች አይደሉም። የሚመልሱለት እናንተ ታውቃላችሁ፣ የዋዛ ሰዎች አይደሉም። ከዛ ጌታ ኢየሱስ በመቀጠል እንደዚህ ይላቸዋል፣ እኔ ወደምሄድበት እናንተ ልትመጡ አትችሉም ይላቸዋል። እኔ ወደምሄድበት እናንተ ልትመጡ አትችሉም ብሎ ተለይቷቸው እንደሚሄድ ሲነግራቸው በሰሙት ነገር ከመጠቀም ይልቅ ራሱን ሊገድል ይሆን ብለው እርስ በርስ ይነጋገራሉ። ራሱን ሊገድል ይሆን፣ ራሱን ሊያጠፋ ይሆን ብለው እርስ በርስ ይነጋገራሉ ይላል ዮሐንስ ሲናገር። እናንተ ዮሐንስ ወንጌልን እኮ በደንብ ስታጠኑት እነዛ ሰዎች አጠገቡ ኢየሱስ ጋር ያሉ ሰዎች ምን አይነት ኮንክሪት ልብ እንዳላቸው፣ ምን አይነት ራሱን ሊያጠፋ ይሆን፣ ራሱን ሊገድል ይሆን ብለው ይነጋገራሉ። ይሄ ጉዳይ ግን የኢሳይያስ መጽሐፍ ምዕራፍ 55 ቁጥር 6 ጉዳይ ነው። እኔ ወደምሄድበት እናንተ ልትመጡ አትችሉም፣ ትፈልጉኛላችሁ ግን አታገኙኝም። እኔ ወደምሄድበት እናንተ ልትመጡ አትችሉም ብሎ ሲል ነቢዩ ኢሳይያስ በኢሳይያስ መጽሐፍ ምዕራፍ 55 ቁጥር 6 ላይ ሲናገር በሚገኝበት ጊዜ እግዚአብሔርን ፈልጉት፣ በሚቀርብበትም ጊዜ ጥሩት ብሎ የተናገረው ቃል ነው። ምክንያቱም ከየትኛውም ጊዜ በላይ እግዚአብሔር በልጁ በክርስቶስ ኢየሱስ ሰው ሆኖ ለሰው ልጆች የቀረበበት ጊዜ ነው። በሚገኝበት ጊዜ እግዚአብሔርን ፈልጉት፣ በሚቀርብበትም ጊዜ ጥሩት የሚለው ቃል አሁን እግዚአብሔር ተገኘ፣ በሰው መካከል በሰው አምሳል ተገኘ። የኢሳይያስ ትንቢት 55 ምዕራፍ 6 ይህን ቃል ነው የሚናገረው። አሁን እግዚአብሔር ከየትኛውም ጊዜ በላይ ለሰው ልጆች ቅርብ ሆነ። አብሯቸው ይወጣል፣ አብሯቸው ይገባል፣ አብሯቸው ይበላል፣ ይጠጣል፣ ይዳስሳቸዋል፣ ይነኩታል። እግዚአብሔር ቅርብ ሆነላቸው። ከዚህ በፊት እግዚአብሔርን ያልፈለጉት ስለማያዩት፣ ስለማይነኩት፣ ስለማይዳስሱት ከነበረ በሚገኝበት ጊዜ እግዚአብሔርን ፈልጉት፣ በሚቀርብበትም ጊዜ ጥሩት ብሎ አለ። ይገርማቸዋል። ለምንድን ነው ይሄ ከተባለ፣ ለምን እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ በሰው መካከል ተገኘ ሲባል የሰው ልጆች ነፃ እንዲወጡ
ያጡትን ክብር ክብር እንዲያገኙ በጸጋ ላይ ጸጋ እንዲደርቡ ለዘላለም በህይወት እንዲኖሩ ለምንድነው ኢየሱስ ከድንግል ማርያም የተወለደው ለምንድነው በበረት ግርግም የተወለደው ለምንድነው በሰዎች መካከለ የተገኘው ድራማ ሊሰራ አይደለም ዝም ብሎ ታሪክ ሊያጽፍ አይደለም ሰው ከክብሩ ጎሏል ሰው በስራቱ ውስጥ ገብቷል ሰው ከጸጋ ጎሏል ስለዚህ ሰው ያጣውን ክብር እንዲያገኝ ሰው ነፃ እንዲወጣ በጸጋ ላይ ጸጋ ሊጨምርለት ደግሞ ለአንድ ወር ለሁለት ወር ለሶስት ወር ለአንድ አመት ሳይሆን ለዘላለም በታየለት ህይወት ልክ እንዲኖር እስቲ በደም ባርጋቹ አሜን ባሉ የዚህ ፋሲካ ዋና አላማ ፊልም ለመስራት አይደለም የሰዎችን ጭካኔ ለማሳየት አይደለም ሰው በአጥያት ታስሮ ነበር ሰው በጨለማ ውስጥ ተውጦ ነበር ሰው ከጸጋ ጎሎ ነበር ሰው ሙት ሆኖ ነበር ይሄንን የታሰረውን ሰው ነፃ ለማውጣት ይሄንን በተጠቃውን ሰው ነፃ ለማውጣት ወደ ብርሃን ለማምጣት የእግዚአብሔር ልጅ ኢየሱስ ሞተ ሚል ሰው ካለ አሜን ይባል የሰው ልጅ አዳም በመብላቱ ምክንያት ያጣውን ክብር ሁለተኛው አዳም ባለመብላት ሰው በእንጀራ ብቻ አይኖርም ብሎ ባለመብላት ያኛው በልቶ ነው ክብር ከሰው ልጅ ላይ የተወሰደው ይሄኛው አዳም አዲሱ አዳም ደግሞ ባለመብላት የሰው ልጅ አጥቶ የነበረው ክብር ተመለሰለት የሚገርም ነው በአጋንንት ስራት ብዙዎቻችን በጌታ ከመሆናችን በፊት በቡዳ በመጋኛ በመተተኛ በመቀኛ በውቃቢ በቃልቻ በበአታላ በቡና በቀጤማ በቀይ ዶሮ በብጫ ዶሮ በሰማይ ባግ ምናምን አዳሜ በየዛፍ ስር እንደ እብድ ውሻ ከተማውን ስትዞር የነበርክ በክርስቶስ ኢየሱስ ያመንክ ጊዜ እስራቶች ተበጠሱ ሰንሰለቱ ተቆረጠ ቀን ወጣለኛ ብርሃን አየንኛ ብርሃን አየንኛ የዓለም ብርሃን በጎልጎታ ከፍ ብሎ ሲሰቀል ኢትዮጵያ ሆነን ብርሃኑን አየን የወንጌል ብርሃን ለኛ ወጣለን ያመነ ሰው ብቻ ካለ አሜን ይባል በመካከላቸው የተገኘው አምስቱን የገብስ ዳቦና ሁለቱን አሳ ሊያበላቸው ብቻ አልነበረም በመካከላቸው የተገኘው በሽታቸውን ሊፈውስ ብቻ አልነበረም ለስጋቸው አይደለም የመጣው ለነፍስ ክሳታቸው መጥቶላቸዋል ታስረዋልና መፈታትን አቻታ ሞተዋልና ህይወትን ወድቀዋልና መነሳትን ዋማታ ካቴላ ማታ በዘመኔ ዛሬ ደግሜ ነግራቸዋለሁ ስንት ዘመን እዚህ ምድር ላይ እንደምቆይ አላቅም ግን ባለኝ በነበረኝ አገልግሎት ሪክሬት አላረግም ከዚህ የለውም ክርስትና ኢሳይያስ አለ በሚገኝበት ጊዜ ፈልጉት በሚቀርብበትም ጊዜ ጥሩት ሰው ከምንም ጊዜ በላይ እግዚአብሔር በልጁ በክርስቶስ ኢየሱስ በሰዎች መካከል እጅ ቅርብ ሆኖ የሚነካ የሚዳሰስ የሚታይ ሆኖ ተገኘላቸው የዚህን ጊዜ ነበር እንጂ መጽሐፉን እንዳጠና ኢሳይያስን እንደሚያቅ ልክ እንደዛ 55ኛው ምዕራፍ 6ኛውን ቁጥር እንዳነበበ ሰው አሁን ነው እግዚአብሔርን መፈለግ አሁን ነው ስሙን መጥራት አሁን ነው ምክንያቱም ተገኝቷልና ፈልጉ ተብሏል ቀርቧልና ጥሩ ተብሏል ወራጆቼ ድሮ በብሉይ ኪዳን እግዚአብሔርን የፈለገ ከዚህ ኢየሩሳሌም ድረስ ይሄዳል በጊዞ ዋኖ ሲዞር ግብዞ ይሄዳል አሁን ግን ዳገት መውጣት ቁልቁለት መውረድ አይጠበቅብህም አሁን ግን በሆነ ስፔሲፊክ ቦታ አይገኝም በትንሽዬ ጠባብ አዳራሽ ውስጥ አይገኝም በዓለም ሁሉ ስሙን ለሚጠሩ የሚገኝ መጋረጃው ለሁለት የከፈተው ወደ ቅድስተ ቅዱሳን በእምነት እንድንገባ ያደረገ አዲስ ፍጥረት ያደረገን ቀን የወጣልን ሰዎች ነን የሚል ሰው አሜን ይባል ረገጣርክና አሜን ባል ቀን ወጣልን አሁን እሱን አለመጥራት አንችልም ለመሰል አሁንም የምንጠራው በሚቀርብበት ጊዜ ጥሩ ተብሏል በሚገኝበት ጊዜ ፈልጉ ተብሏል አቻዲቫንታ አሁን ለሰው ልጆች ቅርብ ሆነ ይሄ እግዚአብሔር ልጅ ኢየሱስ ቅርብ ብዙን ጊዜ እኛ ሰዎች ለስጋችን የሚያስፈልገን ነገር ስናገኝ እግዚአብሔርም እንደሚያስፈልገን እንረሳለን መንፈሳዊ ህይወታችንን ችላ እንላለን ልክ ለስጋችን የሚያስፈልገን ነገር ስናገኝ ያማረ መኪና ስንገዛ ቆንጆ ቤት ስንሰራ ጥሩ ስራ ስንይዝ ጥሩ ደሞዝ ሲከፈለን ጥሩ ልብስ ስንለብስ አመዳችን ከላችን ላይ ሲራገፍ ሰው ስንመስል እግዚአብሔር የማያስፈልገን ይመስለናል የምንፈልገውን ለስጋ ጉዳያችን ስናገኝ እግዚአብሔር የማያስፈልገን ይመስላል መንፈሳዊ ህይወታችን ችላ እንላለን በጣም የትርፍ ጊዜ ጉዳይ እናረጋዋለን ከጂም በኋላ ከሻምፒየንስ ሊግ በኋላ ከፊልም በኋላ ከስራ በኋላ እናረጋዋለን
ስፍራው ስንገባ ቀንና ለሊት ወደ እግዚአብሔር እንጮሃለን እንደውም ለእግዚአብሔር እንደዚህ አደርጋለሁ ብለን ስለት እንሳላለን ይሄ ብቻ ሳይሆን ሰዎች በጸሎታቸው እንዲረቱን እንማጸናለን እግዚአብሔር የሳዳ ደጋ ሰራተኛ አይደለም እግዚአብሔር የአምቡላንስ ሹፌር አይደለም በሰላሙ ጊዜ ያልፈለከውን እግዚአብሔር በሆነልህ ጊዜ በሞላልህ ጊዜ በተሳካልህ ጊዜ ጓደኛ በከበበህ ጊዜ ቢዝነስ የተቃና ጊዜ ስራ ያገኘህ ጊዜ ሁለተኛ የሆነው እግዚአብሔር በቸገረና ችግሩ ጭንቁስ በቀባ ቀን ፈጥኖ እንዲመጣልህ የምትጠብቀው የአምቡላንስ ሹፌር አይደለም ሲሆንልህ በዛ በችግርና በማጣትህ ጊዜና ሰዓት ቀንና ማታ እንዳልፈለከው ቀንና ለሊት ወደሱ እንዳልጮክ ስለት እንዳልተሳልክ ልክ የመከራው ዘመን ሲያልፍ ተመልሰ ወደ ጥያቄ ማትገባ ሲመስል ነገር ከዚህ በኋላ የማይጎድል ሲመስል እግዚአብሔር ተቅላላ ፕራዮሪቲ ሊስቶችን ተቅላላ ጓደኞች ሻምፒየንስ ሊግ ጫዋታ ፊልም ቢዝነስ ይዘውና በሳምንት አንድ ጊዜ እንኳን ለእግዚአብሔር ጊዜ ታጣል ቃል ለመስማት ፊቱን ለመፈለግ ወዳጄ እግዚአብሔር የሳት አደጋ ሰራተኛ ወይም የአምቡላንስ ሹፌር አይደለም ለዚህ ነው በምሳሌ መጽሐፍ ላይ ሲናገር እንደዚህ አለ በሰላሙ ጊዜ አልፈለጉኝምና አለ በችግራቸው ጊዜ ወደኔ ይጮሃሉ አልሰማቸውም ምክንያቱም ጸሎት የሳት አደጋ ስልክ ቁጥር አይደለም ጌታ እንደዚህ አለ አሁን በመካከላችሁ ነኝ አለ አሁን በመካከላቸው ነው ያለው ጌታ ሄዳለሁ ትፈልጉኛላችሁ ግን ምን ዋጋል እኔ ወደ መሄድበት መምጣት አትችሉ ማለት አየ ምን ማለት መሰለ ይሄ እኔ ሄዳለሁ እኔ ወደ መሄድበት ተመጡ ዘንድ አትችሉ ማለት ገኑ ቀኑ ገና ቀንሳል ጊዜው ገና ቀንሳል የጨለማ ሥራ ሁልቃችሁ በብርሃን ተመላለሱ አሁን ከኔ ጋር የህይወት አዳኝ አርጋችሁ ተቀበሉና አብራችሁኝ ወካ አድርጉ ካልሆነ ግን ጊዜው ሄዳል ሰዓቱ ይመሻል እንደሞላ ብቻ አይቀርም ነገር ይጎላል እንደበረታ ብቻ አይቀርም ትደክማለህ እንደወጣ ብቻ አትቀርም ትወርዳለህ እንደተከበበም ይኖረው ጌታ ብቻ ነው እንደተከበብክ ብቻ አትቀርም ጓደኞች ስታገኝ አጫርሷል ስታጣ ይጨርሷል ይበሏል ከፊትም ከኋላም ሰነፍ እንደጋጠው ማንጎ ነው ያረጉ ምን ይያለ ነው ጌታ ጊዜ ሳይረፍድባችሁ አሁኑኑ ሄዳለሁ ከዛ በኋላ ነው ተፈልጉ ይያላችሁ ግን አታገኙኝ ካስተዋሳችሁ በሉቃስ ወንጌል መጽሐፍ ምዕራፍ 16 ቁጥር 21 ላይ ከፋይና ቀጭን ልብስ የሚለብሰው የሀብታም ሰው በየቀኑ የጥንጦት ህይወት የሚኖረው በሉቃስ ወንጌል መጽሐፍ ምዕራፍ 16 ቁጥር 21 ላይ የነበረው ሰውዬ በየቀኑ የጥንጦት ህይወት ነው የሚኖረው ሲስቅ እንኳን በደንብ አይስቅም ብሎ ነው የሚስቀው የሀብታም ሰውዬ አብርሃም አባታችን ሆይ ራራልን እነሆ በሳት ውስጥ እየተሰቃየው ነው ብሎ ጮኸ ይላል ሉቃስ ወንጌል መጽሐፍ ምዕራፍ 16 ጮኸቱን የሰማ ግን አንድ ሰው የለም እሱ በህይወት እያለ የቅምጥል ህይወት ሲኖር የቅንጦት ህይወት ሲኖር ጊዜ ያልሰጠው እግዚአብሔር ሰዓቱ ሲደርስና ሲመሽበት ነገር ካለፈ ጊዜ ከመሸ በኋላ ይገርማል ሁኔታዎች እንዲህ እንደነበሩ እንደሚቀጥሉ አታስብ አይን ከድኖ በመክፈት ፍጥነት ቅጽፈት ውስጥ ነገሮች ይለዋወጣሉ አሉ ያልካቸው አይኖሩም ወጡ ያልካቸው ይወርዳሉ የተሰበሰበ ይበተናል ጠቅላላ ነገር አፕ ኤንድ ዳውን ነገር ግልብጥብጡ ይወጣል እንዳይመስልህ ቀንሳለ ነው ለመንፈሳዊ ጉዳይ ትኩረት መስጠት ያለብህ ቀንሳለ ነው ከእግዚአብሔር ጋር ላለ ጉዳይ ፕራዮሪቲ መስጠት ያለብህ እዚህ ውስጥ ያላችሁ ሰዎች መንፈሳዊ ጉዳያችሁ ከኳስ በኋላ ከፊልም በኋላ ከቢዝነስ በኋላ የሆነባችሁ ሰዎች ጥሩ መሬት ላይ ቆቆመ ጥሩ ወንበር ላይ ተቀምጠ መንፈሳዊ ነገር ታገት የሆነብህ ሰው ነገሮች እንዲህ እንደሆኑ ብቻ የሚቀጥሉ እንዳይመስልህ የሆነ ቀን አለ የምጥ ቀን የጭንቅ ቀን ብቻ የምትሆንበት ቀን ገንዘብ እንደዚህ ይዘ ገንዘብ ምንም መግዛት የማይችልበት ቀን ምንም ማድረግ የማይችልበት ቀን ሰው አብሮክ ተሰልፎ አንታች ነገር ሊረዱ የማይችሉ ቀን አለ ስለዚህ ያ ቀን ሳይመጣ አሁን ነው ለመንፈሳዊ ህይወት ትኩረት መስጠት ያለብህ ስለዚህ ሳይረፍድ አሁኑኑ በሚኖሩት በየቀኑ ኑሯቸው እግዚአብሔር እንደሚያስፈልጋቸው ጌታ ኢየሱስ ይነግራቸዋል አፍቃሪ አባት ሁሌ ምሕረት አድራጊ ጥበቃው የማይጓደል ከአየር ይልቅ ህይወታችን ከውሃ ይልቅ እርካታችን ከምግብ ይልቅ ብርታታችን ከፀሐይ ይልቅ ቀናችን ከቀን ይልቅ ዘመናችን ኢየሱስ ነው እሱ ከምግብ ይልቅ ብርታታችን ነው እሱ ከውሃ ይልቅ እርካታችን ነው እሱ ከአየር ይልቅ ህይወታችን ነው ህይወታችን ነው እንዴትም አርገን ኤክስፕሌን እናደርገው በማንችልበት ሁኔታ የአየር ያህል ያስፈልገናል የውሃ ያህል እርካታችን
የሰማኝ ሰው ካለ ብቻ አሜን ይበለኝ። እሺ በደም ባርኩና አሜን ባሉ። ስለዚህ ሰው ያጣውን ክብር እንዲያገኝ በጸጋ ላይ ጸጋ እንዲደርብ ነፃ እንዲወጣና ለዘላለም በሕይወት እንዲኖር ሰው ምላሽ መስጠት አለበት። ሰው ፍቃደኛ መሆን አለበት። ያ ምላሹና ፍቃደኝነቱ ደግሞ እግዚአብሔርን በመፈለግ ነው የሚገለጠው ነው የመጽሐፉ ሐሳብ። እግዚአብሔር ያስፈልጋል። ይገርማል። አንተ አታስፈልገውም፣ እሱ ግን ያስፈልጋል። ከአየር ይልቅ ሕይወትክ ነው። ከውሃ ይልቅ ጥማትክ እርካታክ ነው። ከምግብ ይልቅ ብርታትክ ነው። አቻቲላ እኔ እንደውም ማስታወሻ ደብተሬ ላይ ስጽፍ ከፀሐይ ይልቅ ቀኔን አንተ፣ ከፀሐይ ይልቅ ቀኔን አንተ የኔ አባት፣ ከቀኔ ይልቅ ዘመኔን አንተ የኔ ጌታ። አሊላ ቫንታ ጋጃ ኢየሱስ ያለው ሰው ቀን ሊጨልምበት አይችልም። ቀን ሊጨልምበት አይችልም። ማሊቫንታ ቀን ሊጨልምበት አይችልም። ይገርማቸዋል። ኢየሱስ ያለው ሰው የረካ ህይወት አለው፣ የተረጋጋ ህይወት አለው። ታስፈልገኛል። ፈልጋለሁ፣ እፈልጋለሁ፣ ፈልጋለሁ። የኔ ጌታ ፈልጋለሁ። የኔ አባት ታስፈልገኛል። አሁን ነው የምታስፈልገኝ። አሁን ዛሬ፣ አሁን በዚህ ሰዓት አየር የኔ አንተ። የሰማኝ ሰው ካለ የትኛውን መጽሐፍ ላይ አላየሁትም የጻፍኩትን የትኛው መጽሐፍ ላይ አንተ ከፀሐይ ይልቅ ቀኔ ነብዬ ጻፍኩ። ይህን ቀን ያየው ማን ነው? ነገ ከሚያስፈልገኝ ውሃ በላይ፣ ነገ ከሚያስፈልገኝ ምግብ በላይ ብርታቴ ነህ። ሰው በልቶ በሚደክምበት ዘመን ሳይበሉ የበረቱ ሰዎች እግዚአብሔር እኮ ብርታታቸው የሆነላቸው ሰዎች እኮ ናቸው። አንዳንዶቻችን እኮ አሁን ነው እኮ ነገር ከሞላ በኋላ ልፍስፍስ ይሆን ነው እንጂ ነገር ጎዶሎ በነበረበት ዘመንማ በጣም ስትሮንጎች ነበር። ከየት አመጣን ያን ስትሬንግስ? ያማ ኢየሱስ ነዋ። ኢየሱስ እኮ ነው። ጻፉ እንደዚህ ብላችሁ ከአየር በላይ ህይወቴ ነህ ብላችሁ ጻፉ። ከአየር በላይ ህይወቴ ነህ፣ ከውሃ በላይ እርካታዬ ነህ፣ ታስፈልገኛለህ። ከእህል በላይ ብርታቴ ነህ፣ ከፀሐይ በላይ ቀኔ ነህ፣ ከቀናት በላይ እድሜ ነህ። አፍቃሪ አባት፣ ሁሌም በምህረት ማደክም ጥበቃ የማይጓደል ነገ ሲነጋ ለመኖር ምጓጓው ጉጉቴ እግዚአብሔር ነው። ስሙን እንደምጠራ እሱን እንደማገለግለው ሳስብ እንደዚህ አይነት ትውልድ አልናፈቃችሁ? እግዚአብሔርን ብቻ የሚፈልግ ኢየሱስን ብቻ የሚፈልግ ወደ ቤተ ክርስቲያን መጥቶ እንደዚህ አለ፣ ኢየሱስን ልናይ እንወዳለን አሉ። አሁን ማየት የምንፈልገው አላዛርን አይደለም። አሁን ማየት የምንፈልገው ታምራት አይደለም። አሁን የምንፈልገው ኢየሱስን ነው ልናይ የምንፈልገው። እሱ ራሱን ነው የምንፈልገው። ቻቲ ለባላባጋጋ ትፈልጉኛላችሁ አለ ጌታ። እሄዳለሁ አለ። እኔ ወደምሄድበት ግን ልትመጡ አትችሉም አላቸው። ምን ማለት መሰላችሁ? ቀን ሳለ አሁን ጊዜውን ተጠቀሙበት ማለት ነው። አሁን ጊዜውን ተጠቀሙበት። ታውቃላችሁ፣ የትኛውም ነገር እስክታገኙት ነው እንጂ ካገኛችሁት በኋላ ይሰለቻል። የትኛውም ነገር እስክትይዙት ነው እንጂ ከያዛችሁት በኋላ ያደክማል። የትኛውም ነገር እስክትገቡበት ነው እንጂ ከገባችሁበት በኋላ ያረጃል። እያገኛችሁት የማታገኙት፣ እየያዛችሁት የማትይዙት፣ እየደረሳችሁበት የማትደርሱበት እጅግ ጥልቅ የሆነ የህይወት እርካታ ባወቃችሁት ቁጥር የሚያስናፍቅ አዲስ የሚሆን ኢየሱስ ይባላል። ሃሌሉያ። ታውቃላችሁ፣ እንደዚህ አይነት መዝሙር ስትዘምሩ የቀዘቀዘ መንፈሳዊ ነገር ይነቃቃል። የዛለ ጉልበት ይበረታል፣ ይበረታል። እና አብርሃም እኮ ደስ ያላቸው በዚህ ነው። ታውቃለህ፣ ከሩቅ አይተው ደስ አላቸው በጌታ፣ ደስ አላቸው በጌታ። ሰው በክርስቶስ ያልተደሰተን ሰው እርግጠኛ ሁን በእንጀራ አታስደስተው። ሰው በእግዚአብሔር ካረካ በምንም አይረካም። ሰው በጌታ ካረካ በምንም አይረካም። አሁን ምሳሌ ነገ ሲነጋ ለመኖር የምትጓጉት ለምንድን ነው? ድንች በስጋ ለመብላት ነጋውን ሲነጋ በጣም ለመኖር የምትጓጉት ምንድን ነው? ዳቦ በአቮካዶ አቮካዶ ለመብላት ፉል ለመብላት ምን ለመብላት ነው የምትጓጉት? በጣም ነው የሚያሰለቸው። ገና አሁን ነገ ሲነጋ እንደውም እኔ አንዳንድ ጊዜ በጣም ያሰለቸኝና ጌታ ሆይ ይሄ ሁሉ የፀሐይ ብርሃን ግን ዝም ብሎ ከሚባክን እዚህ ጋር ሪሲቨር ነገር ብታደርግልንና ይሄ የምግብ ሲስተማችን በጣም አድካሚ ነገር ቢኖር ለምን ይመስላል? እኛ ክርስቲያኖች በአስቸጋሪ የህይወት ምዕራፎች ውስጥ ሆነን ተስፋ ማንቆርጠው
هول جزء نجنس الناس ميتا ينجيتال هول جزء هاللويا يا عبد الله أجر لك أي تفعلوا راسا شوي هتفعلوا بلو سيتابكون أديس سوفجستن أديس كربات هرجن باديس من فسنا من نكز أتامين بربربا هاللويا هاللويا سيدان يانيون أبلاش توت أندون أتفتو ليلا يانيون أكاتلو ريبورت زوين ياكا سيمتا يمائي تفا يمائي كاتل يمائي بس بس كاتويو كان يمائي وسط ود هابتن دالن سلمنا كل وراجة يتين يانيون نگر بسما اني عندي لال دنگت دنگي چالو لال گرم تگرم ميرلو يتام سكره لال دنگت دنگي چالو ني سنتي دنگت آلو عندي دنگت کو بك عندي لأيسوس دنگت کو اگر ما چول አሁን ማገልግሎትስ ከቆየው ጊዜ ጀምሮ እንደ ዩቲዩብን ስከፍተው ምራሱ ይገርማል ሆም ብለው እኛ እንድን ከፍተው አርገው ነው ዜናም ይሰሩት አልከፍተው ምራሱ ሰላም አንድም ቢወራ ሄደረዛ እሮረዛ ዮሐንስ ወንጌል ነው መስማው እንደኔ ዮሐንስ ወንጌል ትምርት ቢሰማ ይለም እየበላው እየታጠብ ሁሉ ነው መስማው ደጋግሜ ነው መስማው አይገርመኝም ስለ አሁን ዜና እናሰማለን ብሎ ቢሉ يالتن ببا زينا زي مدرلا إلم قلو نگر قلو نگر يهوننو قلو نگر سلا ترامب بتاورا سلا تاليانو پريزدانت استاوسار عدس نگر إلم سونو ميكا يرو جن يما الكرس يما يسلج زينا يسوسي بالال هاليلويا قل كي زيدس نا جيتال انا هيدا اللو هال نانتاني ودي مدبت ومتاتات سلو تفلقو نيا الله چولا چو ምክንያቱም አሁን ጊዜ ሳለ ቀን ሳለ ይሄ የጨለማ ሰራችሁን አራክፋችሁ በብርሃን ብትመላለሱ ይሻላችኋል እና እነዚህ ሰዎች ይገርማል ጢማቸውን አስረዝመው ቀሚሳቸውን እንደዚህ አርገው ኢየሱስ ጋር በእንትን ለማያዝ እንደዚህ ያሉ የሚመጡት አንተ ያይሁድ ንጉስ ነህ ምን አይላሉ ይመጡ በቃሉ ሊያጠምዱት ይፈልጋሉ የኔ ጌታኮ በቃሉ ሊይዙት ፈልገው ሲመጡ እንደዚህ ይላቸዋል በቃሌ ኑሩ ይላቸዋል ሰው በቃሉ ወንጭፍ አይደለም የሚሰራው በቃሉ ቤት ነው የሚሰራው አሁን በጣም ብዙ ጴንጤ አለ በክርስቶስ ቃል ወንጭፍ ነው የሚሰራው በክርስቶስ ቃል ወጥመድ ነው የሚሰራው ወንድሜ በጌታ ቃል ሰው ቤቱን ይሰራል እንጂ ወንጭፍ አይሰራም ሰው በጌታ ቃል ወጥመድ አይሰራም በጌታ ቃል ቤት ነው ሰው የሚሰራው በቃሉ ሊይዙት ሲመጡ በቃሌ ኑሩ ይላቸዋል ቃሌን በእናንተ ይኑር ይላቸዋል ሃሌሉያ አሜን ዛሬ ብላችሁ እንድትሄዱ እንፈልገው ይሄን ጉዳይ ነው ታስፈልገኛል ይገርማችኋል ማንንም ሰው የሱን ያህል አያስፈልገኝም ማንም ሰው አሁን አንዳንዶቻችሁ ፍቅረኛ ተለየኝ ብላችሁ ሻሽ መታሰሩ ኦ ማይ ጋድ ምናምን ትሉ በቃ መሞቴ ነው በቃ ከዚህ በኋላ ህይወትም የለኝም ወይኔ ጉዴን ምናምን ትሉ ይሂዳ ይሂድ እንዶ አረ ይሂድ አንድ ልጅ መታለችኝ ጮኛዬ أنا أقوم عليني على شيء إخزياب إن كان كيتا تغلق قليش على كو تغلق قليش كيتا أسر اليوم أسر فاتل لو يبلون بار كيتا أسر مشانج تي منو أنا على أنشي منور على شيء ماي بلال ليني ماي تطالي يوم كاله بودا يزو تالي صلي إلا تالي مقب ميكلا كل ما استطاع كل فما استطيع أجان أنت بتشان تكلكلنيا افكاري كونر ميلانچ فكر البلام بربلالو التطاب نبر تطالو اهون يو سو مسيال ادميلانچ فكر نو مالت يالبت جيتا يبارك يگرمشاني يالانچ يالنورم قال وشتون كانچ بفيت نوروال نوروال سيمس كي اوت ادرس تارا كما غاني نور تي كانچ غاري بچون اندو انچ اتموچ انجي بتموچي 6 تور ايقويم بليموزي سي اغباسلش ማን ሞዚ ነው የሚያገባው? ተፈልክ አምስት ልጆቹን አቁሙ ነው አብሮ መሽ የሚያገባው? መልሽ ፈልጌ ነው እበይ በዮልሽ የውሃ ያህል የሚያስፈልግሽ የአየር ያህል የሚያስፈልግሽ ጌታ ኢየሱስ እሱ ምግብሽ ነው የምትበረችበት የምትበረችበት ምግብሽ ነው አሜን ይባላል እሱ ከፀሐይ ይልቅ ቀንሽ ነው አሜን ይባላል ጌታ ነው ቀን ያወጣልሽ እግዚአብሔር መስክሬ ነው ማንም ባለ ሀብት አይደለም ለሰው ቀን የሚያወጣው እግዚአብሔር ነው ለሰው ልጆች ቀን የሚያወጣው የማይጠልቅ ፀሐይሽ እኮ ነው አታካቻታ የማይጠልቅ ፀሐይሽ ስደክሚ ካንቺ የማይወሰድ አንኮ
unconditional ihona afkarish hallelujah hallelujah በቃ ጧት ጧት እየተነሳሽ የመዝሙር ነው አማታካቻታ ሊባ እ አቱና ማቲ ለቤት ፈልግሃለሁ በሙሉ አግኔ ሃሌሉያ ቆይ ለንገረ ማታ ሁሉም ሰው ተኝቶ አልጋሽ አልጋክ ላይ ሆነ ወይ ማልጋሽ ላይ ሆነሽ አልጋሽ ላይ ሆነሽ ማህበራዊ ሚዲያሽን ተከፍቺና ቴሌግራም ተከፍቺና ለስድ ወይም ሜሴንጀር ተከፍቺና ለስድስት ለሰባት ሰው ሃይ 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 ብለትልካል ሁሉም ካልመለሱልህ ምን አጥፍቼ ነው ሰዎች አይፈልጉኝም ብላም ብለ ጥያቄ ተፈጥራል ይፈጠርባል አንዱ ከመለሰ ለተረጋጋል ለብዙ ሰዎች ነው ሃይ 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 ብለም አንዳቸውም ካልመለሱ ግን ይገርማ ኤኒ ታይም ይሰማል ኤኒ ታይም ኦንላይን ይሆነ ሁልኪ ሰካንተ ጋር ይሆነ ሃሌሉያ አሁን አንዳንድ ባለ ስልጣኖች የሆነ ቀን ሳገኛቸው ሞቅ አርገው ሰላም ይሉኛል እምይደነ ደናን እንደምን ሰላም አቤት ማርሲ ሊያዩ በቀደም ተጽናንቼ ይላሉ በቃ ተጽናናው ብለውኛል ጥሩ ነገር አላቸው ማለት ነው እኔ እዚህ ጉዳይ ይረዱኛል ብዬ ይያልኩ ሲሄድ ስፈልጋቸው አላገኛቸው ስደውል ስልካ አነሱ ብፈልግ ባለ ስልጣኖቹ ይገርሙሃል ሲፈልጉ እንጂ የሚያገኙ ስትፈልጋቸው አይገኙ ሲፈልጉ ኤኒታይም የሚደውልልህ የት ነው ያለ ፈልጋና ቢሮ ነው የምትባለው ቀጥ ብለህ ትሄዳለህ አንተ ስትፈልጋቸው አታገኛቸው በነፍስ እንደዚህ ብትዋጥ ጭንቁስ ብትገባ ባለ ስልጣኖቹን ሲፈልጉ እንጂ ስትፈልጋቸው አይገኙ አንድ ባለ ስልጣን ያለ ይገርማል በጣት ያልወጣ በጣት የማይወርድ ሲፈልግ ብቻ ሳይሆን ስትፈልገው የምታገኘው ሁሉ ጊዜ ትፈልገዋለህ ታገኘዋለህ ቢሮ ላንተ ክፍት ነው ቤቱ ላንተ ክፍት ነው እስቲ በደም ፓርክና አሜን ባል ኤኒ ታይም ብትፈልገው ሂ ኢዝ አቬለብል አውል ኮል ዩ ላተር አይልህ አይ ካን ቶክ ራይት ነው ምናምን አይልህ አንተ ክስታለች ሚልኳት ባለስልጣኖች ሚልኳት ሙሉ እስኪጠራ እንኳን አይጠብቁም በመጀመሪያው ህርጫ አርጓል የኔ አባቱ wherever you are taxi us tone mangal lai hone kitchen honesh what this yatabsh wherever you are enyo mazmur ifelgallo sitil hezer alla tagab suriya lai bicha masalani anta ust mulu hayli anta nashal ፈልግሃለሁ ፈልግሃለሁ በሙሉ አግኔ ሃሌሉያ ጌታ ይባረክ ባጭራ ማርያም ምዕራፍ 8 ላይ ሰዎቹ ኢየሱስ አብሯቸው ስላለ ነገር ሁሉ እንደዚህ እንደሚቀጥል መስሏቸዋል አባት የዛሬ ትምርት ያንድ ጉዳይ ነገር ሁሉ እንደዚህ ላይቀጥል ይችላል እንደታጀበ የሚኖረው ኢየሱስ ብቻ ነው ይገርማል እኔ ራሴ ፓ ያሉኝ ሰዎች ቱ ብለውኛል የእግዚአብሔር ሰው ያሉኝ ሰዎች የእግዚአብሔር ሰው ብለውኛል ኤኒ ታይም ከህይወት የማይወሰድ ከአንተ ጋር ያለ ጌታ ነው ሃሌሉያ ስለዚህ ከቁጥር 21 በኋላ እስከ መጨረሻው ባሉት ቁጥሮች ውስጥ ጌታ የሚናገረው አንደኛው በኃጢአታችሁ ትሞታላችሁ ነው ዋንኛውና ከእግዚአብሔር ጋር ያላችሁ ጥል ደግሞ ይሄን ነጻ ስጦታ ክርስቶስን ባለመቀበል የምትገቡበት ጥል ነው ሁለተኛው ያወቃችሁት እሱን አለማምለክ ነው ሶስተኛው በሱ ፋንታ የተቀረጹ ምስሎች ማምለክ ነው ከዛ ቀጥሎ በዚህ ምራፍ ውስጥ ያለው ጭብጡ ሐሳብ ምንድነው አሁን የነገርኳችሁ ነው እኔ ወደምሄድበት እናንተ ልትመጡ አትችሉም ትፈልጉኛላችሁ ግን አታገኙኝ ማለትቸው ይሄ ከነገራቸው በኋላ በሶስተኛ ደረጃ የሚነግራቸው አንድ ጉዳይ ነው እዛ ኢየሱስ አጠገቡ ለነበሩ አይሁዳውያን የሚነግራቸው ነገር ከአብርሃም ጋር በስጋ እንጂ በመንፈሳዊ ህይወት ዝምድና እንደሌላቸው ነው ጻፉ ከአብርሃም ጋር በስጋ እንጂ በመንፈሳዊ ህይወት ዝምድና የላቸው እነሱ ሰዎች አብርሃም ካሉ አይመለሱም አብርሃም አባታችን አብርሃም እንደዚህ አብርሃም ይላሉ ጌታ እንደዚህ ይላቸዋል አብርሃም ትላላችሁ ከአብርሃም ጋር እናንተ በስጋ እንጂ ዝምድናችሁ በመንፈሳዊ ህይወት ምንም አይነት ዝምድና የላችሁ ይላቸዋል ለምን ኑሯቸው እግዚአብሔርን የማያከብር ነው ለምን ከጸጋ የጎደሉ ናቸው ለምን ሲባል ከእውነት የራቁ ናቸው
منم قوان كابرهام كابسكا زمدنا بنورا چوب نزي سوش كل كونت يراكو اكزيابرن يمايا كبر نورو يمينورو بچاس ايخونو كيف اقاية قد دلو سوشنا چوب منو اقال لو سو بسكا كابرهام كاتزامدو كونت بيرك اكزيابرن يمايا كبر هيوت بنور كيف اقا بي قد دل وان نو كابرهام كار يسكا تسسر سايخون كاكزيابر اقا مكافل كاكزيابر اونت كار مسمامات نو اكزيابرن يمايا كبر هيوت منور اندكزي يهند نزعوشي مهاتم غاندي سينا غر يسوس كرسوسن ودوالو يسون تكتاوش كريستيانوش كن علود داچوم دسو اينورو منابلو تناغر جيتال نورو اچونا اي اونو قول قلو انت فلقالا چونا اچوال لي قلو تي فلقال اونا تارنة تيوت اچوال بلو سيلا اچو انيا لما نمباريو چونا ناناك بلالو بزا سمن انقوال لروما ويان ببار نتقستو نبرا كزا نزيلا اچو اونا تارنة تيوت اچوالي لا اچونا اهون قول قلو انت فلقالا چونا اچوال كزا مزعفون دوم سينا اگر نزيلا يميام نوتنم اي هدوش اندزي على اچو يميام نوتنم اي هدوش اندزي على اچو اونا تارنة تيوت اچوال لا اچو اهون قول قلو انت فلقالا اماين اچو نگر كن نفسه قرائي اچو اماين اچو نگر كن چكاي اچو አማይና ቸው ነገር ግን ኑሯቸው እግዚአብሔርን የማያከብር ነው ከውነት የራቁ ናቸው ከጸጋዬ ጎደሉ ናቸው ከዚህ የተነሳ ከአብርሃም ጋር የሥጋ ዝምድና እንጂ የመንፈሳዊ ህይወት ትስስር የላቸው ጌታ ይሄን ያስረግጥላቸዋል አሁን አብርሃምን ለቀቅ አርጉና ጸጋውን ጠበቅ አርጉ ነው ገብቷል እነሱ የአብርሃም ልጆች ብቻ ስለሆኑ ወደ እግዚአብሔር መንግስትና ወደ ክርስቶስ ህይወት ሰተት ብሎ የሚገቡ ይመስላቸዋል አይደለም ጻፉ አማይና ቸው ግን ነብሰገዳይ ናቸው ብላችሁ የሚያምኑትንም አይሁዶች እንደዚህ ያላቸው እውነት አርነት ያወጣቸዋል አይ አማይ ናቸው ግን በስራት ናቸው ብዙ ሰው እኮ አሁን አማይ ነው ግን በስራት ነው በዘረኝነት ስራት ውስጥ ነው ያለው በብዙ ስራት ውስጥ ነው ያለው አማይ ነው ግን ሰገዳይ ነው አማይ ነው ግን ወንድሙን ይጣላል ወንድሙን ይጣላል ደግሞ ሰገዳይ ነው ምክንያቱም ጌታ እንደዚህ አለ በቃሌ ኑሩ አለ ያ በቃሉ ሊያጠምዱት ነው የፈለጉት እነሱ በቃሉ ወንጭፍ ነው የሚሰሩት ወጥመድ ነው የሚሰሩት ቤት መስራት ተተው የዮሐንስ ወንጌል መጽሐፍ ምዕራፍ 8 የአብርሃም ልጆች ከዛ ሲቀጥል የዲያብሎስ ስራቸው እንደዛ ብሏል አንድ ቦታ ሊቀጠር ሄዶ አጣቀላላስ ቸገሩት ሄድ እንተና ሉቃስ ገይሉታል ማቴዎስ ገይዱልታል ማርቆስ ገይዱል ዮሐንስ ገይዱልታል መጨረሻ ላይ አለ ስማቸው ቅዱስ ነው አለ ስራቸው ዲያብሎስ ነው አለ ስማቸው የማርቆስ ነው አለ የሉቃስ ነው አለ ስራቸው ግን የዲያብሎስ ነው አለ የዲያብሎስ ልጆች ናቸው አለ እንዴ ብላችሁ ጻፉ ከአብርሃም ጋር በሥጋ ዝምድና ብያቸዋለሁ አንደኛ ከእውነት የራቁ ናቸው ሁለተኛ እግዚአብሔርን ማያከብር ህይወት ነው የሚኖሩት ሶስተኛ ከጸጋ የጎደሉ ናቸው ስለዚህ አብርሃም ይስሐቅን ወለደ ይስሐቅ ያዕቆብን ወለደ ያዕቆብ 12 ወለደ 12 እንትን ወለዱ ተብለው በስም ዝርዝሩስ ቢኖሩ የእግዚአብሔር ህይወት ግን የላቸው ስለዚህ ምንም አይፈይድላቸው ታሪክ ዝም ብሎ ባነብር ምንም አይፈይድላቸው ህይወቱን ካልኖርከው በስተቀር አሁን ሌዊ የኔ ልጅ መሆኑ ምንም አይፈይድለትም ከእግዚአብሔር ጋር ባለው ፌሎሺፕ የኔ ልጅ መሆኑ እብድ የሚያክል ሄርፎን እዚህ ላይ አርጎ ሱሪውን አውርዶ ይ ካለ ምን ነው እኔ መጀመሪያ ማረቀው ሌዊ ትንሽ ከፍ ሲል ወንጌል መሰክርለታለሁ እዚህ ጋር መጥቶ ጌታ መቀበላለት እንጂ እዚህ ቸርች አባል ነኝ ብሎ ሊያድግ አይችልም ጌታ መቀበላለት እዚህ መጥቶ ባጭር አማርኛ ወዳጃቸዋለሁ የዘጋውት ማስተዋሻ ደብተሬን ካየር በላይ ህይወቴን ከውሃ በላይ እርካቴን ከምግብ በላይ ብርታቴን ከፀሐይ በላይ ቀኔን ከቀን በላይ ዘመኔን ዘላለሜን በዋንኛነት እምታስፈልገኝ እሺ እንዴ ብላች ጻፉ የሚያስፈልጉኝ 10 ነገሮች ብላች ጻፉ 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 የሚያስፈልጉኝ 10 ነገሮች አንደኛ ኢየሱስ ሁለተኛ ኢየሱስ ሶስተኛም ኢየሱስ ከዛ ከሶስተኛ በኋላ እስከ ቁጥር መጨረሻ ኢየሱስ ሌሎቹን ጉዳዮች ተቀላል አርቀን ነው እናስቀምጣቸው አርቀን በጣም ይገርምሻል አሁን ያሉ ነገሮች ሁሉ ባይኖሩ እማትኖር የመሰለሽ ተቀላላ ትኖርያለሽ ጌታ እንዶም አድቬንቸር ነው የሚያደርገው ጌታ ያሳይሻል አኑሮ ያሳይሻል ጌታ ይባረክ የኔ ጌታ ይተባረከ ይሁን ደስ ያለው ሰው እጁን ያሳይ ለጌታ ለአምላካችን ክብር ይሁንለት